The laws of human nature የተሰኘው መጽሐፌ ላይ በጣም አተኩሬ ሳወራ የነበረው ወይንም ደግሞ ሐሳቤን ስገልጽ የነበረው non-verbal communication ላይ ነበር። ይህም ማለት ከሰዎች ጋር ያላችሁን ግንኙነት አንድ ደረጃ ወደ ላይ ከፍ ማረጊያ መንገድ ነው። አጠገባችሁ ያሉትን ወይንም ደግሞ ከእናንተ የበለጡትን ሰዎች የሚያስቡትን ወይንም ደግሞ የሚሰማቸውን ስሜት ለመያዝ የሚጠቅማችሁ መንገድም ነው። የሰው ልጆች ስንባል ሰዋዊ የሚያረገን ባህሪ አለ ወይንም ደግሞ ሶሻላይዝ ያረገን ነው የምንሄደው። ያ ተፈጥሯችን ከሆነ ደግሞ አካባቢያችን ላይ ያሉትን ሰዎች በደም ባርገን ማጤንም አለብን ማለት ነው። ታዲያ በእንደዚህ አይነት ሁኔታ ላይ ሆነን አካባቢያችን ላይ ያሉትን ሰዎች የሚሰማቸውን ስሜት ማወቅ ማንችል ከሆነ ምልክቶቻቸውን ማንበብ ካልቻለን አይምሯቸው ውስጥ እየተመላለሰ ያለውን ሐሳብ ወይንም ደግሞ ስሜት ለይተን ማወቅ ካልቻለን በጣም ትልቅ የሚባል ዲስአድቫንቴጅ ላይ ቁጭ ብለናል። እየተሸነፍን ነው። ልክ በጨለማ ውስጥ እንደመሮጥ ማለት ነው። ምን እንደሚያጋጥመን አናውቅም። ነገር ግን በድንጋጤና በፍርሃት እንደምንም ይያለ ነገራችንን እንዘረጋለን። ይህም ደግሞ በጣም ትልቅ የሚባል ደስታችንን ይወስድብናል። ምክንያቱም እናቀው ነገር ውስጥ አይደለንም። እዛ በተጨማሪ ደግሞ በህይወታችን ውስጥ ብዙ ትራውማዎች እየተፈጠሩ ይመጣሉ። ምክንያቱም አሁንም ለነገሮች በጣም የተሳሳተ ግምትን እያመጣን ስለምንቀጥል ነው። ምናልባት ድርጅት እየመራችሁ ሊሆን ይችላል። ሰው መቅጠርም ፈልጋችሁ አንድን ቅጥረኛ ስታገኙት በጣም ማራኪ ሊመስል ወይንም ደግሞ ባህሪው ሚስብ ይመስላችሁና ተቀጥሩታላችሁ። እናንተ ጋር ገብቶ ለትንሽ ጊዜ ከሰራ በኋላ ግን ምን አይነት ቶክሲክ የሆነ ባህሪ እንዳለው ወይንም ደግሞ ሙሉ ለሙሉ ለድርጅታችሁ ጠንቅ እንደሆነ ትገነዘቡና የዛኔ ደግሞ መማረር ትጀምራላችሁ። የድርጅታችሁ ማቋቋም ወይንም ደግሞ ዳይናሚክሱ ሙሉ ለሙሉ ይለወጥባችኋል። ስለዚህ እናንተ ዲስአድቫንቴጅ ላይ ናችሁ ማለት ነው። ወደ ሪሌሽንሺፕም ስናልፍ ተመሳሳይ ነገር ነው የሚከሰትባችሁ። አንድ ሰው በጣም አፍቃሪ ነው ወይንም ደግሞ ትክክለኛ የሰው መውደድ አለው፣ ሰጪ ነው፣ ለጋስ ነው፣ መልካም ሰው ነው ካላችሁና አንድ ላይ ከዛ ሰው ከሆናችሁ በኋላ ናርሲሲስት እንደሆነ ማወቅ ትጀምራላችሁ። ለራሱና ለሐሳቦቹ ብቻ የሚገዛ አይነት ሰው ሲሆንባችሁ ደግሞ ለእናንተ ፈተና ይሆናል። ስለዚህ ሪሌሽንሺፓችሁ እየተበጠበጠ ይመጣል። ሪሌሽንሺፓችሁን ብታቋርጡት እንኳን ከዛ ሰው ጋር ያሳለፋችሁት ጊዜ ለእናንተ ልክ እንደ ትራብል ችግር ወይንም ደግሞ ልክ እንደ ትራውማ ነው የሚሆንባችሁ። በቃ ህመም ነው። ለዚህ ነው በጣም ብዙ ጊዜ ደጋግሜ የምናገረው ሰዎችን በተለያዩ መንገዶች ማወቅ እነሱንም በደንብ አርጎ ማጥናት በጣም አስፈላጊ ነው ምለው። The Laws of Nature የተባለው መጽሐፌ ላይ በደንብ አርጌ መግለጽ የፈለግኩት ነገር ምን መሰላችሁ? የሰው ልጅ ሁለት ቋንቋ አለው። እኛ የሰው ልጆች ደግሞ ለምን እንደሆነ ባላውቅም አንድ ቋንቋ ብቻ ነው ይዘን ቁጭ ማለት የፈለግነው። ልክ ከዛ ቋንቋ ጋር ልክፍት የያዘን ያህል ይመስላል። የመጀመሪያው የሰው ልጅ ቋንቋ ቃሉ ነው ወይንም ደግሞ በአፉ የሚናገራቸው ነገሮች ናቸው። የእናንተም ግምት በሰዎች ቃላቶች ላይ ወይንም ደግሞ እነሱ በሚናገሩት ነገር ላይ ከሆነ ትልቅ ስህተት ውስጥ ገብታችኋል። ስለ ቃላት ካወራ ነገር የሰው ልጅ ሊዋሽ ይችላል። በደንብ አርጎ እኔ እናንተ ፊት እዚህ ጋር ቁጭ ብዬ በደንብ ልዋሻችሁ እችላለሁ፣ ደንክ ማድረግ እችላለሁ፣ ወይንም ደግሞ ዓለም ላይ እንደኔ አይነት ጎበዝ ሰው የለም ልላችሁ እችላለሁ። አሁን እነዚህ ነጭ ውሸቶች ናቸው። እኔም በፈለግኩበት ሰዓት መዋሸት እችላለሁ ማለት ነው። ስለዚህ ቃሌ ላይ ብቻ ተመስረታችሁ እኔን ማመን የለባችሁም። ከዛ በላይ የሆነ ነገር ያስፈልጋችኋል። ምክንያቱም 48 ሎዝ ኦፍ ፓወር ላይ በደንብ አውርተናል። የሰው ልጅ የሚታለለው ወይንም ደግሞ ዲሰፕሽን የሚባለው ኮንሰፕት የሚመጣው ብዙ ጊዜ የሰው ልጅ በቃላት ሲያረገው ነው ወይንም ደግሞ በቃላት ሲያታልል ነው። አሁን ደግሞ ወደ ሁለተኛው እንሂድ። ሁለተኛ የሰው ልጅ ቋንቋ አለ። ያም ደግሞ ብዙ ጊዜ ለማታለል ይጠቀሙበታል። ያንንም ለማድረግ ያን ያህል ከባድ የሚባልበት መንገድ አይደለም። A language of gesture and behavior እለዋለሁ፣ የሰው ልጅ አኳኋንና ባህሪ። ስለዚህ ከዚህ በኋላ እንድታስቡ የምፈልገው ነገር እነዚህን ሁለት ነገሮች ነው። የሰው ልጅ ሁለት ቋንቋ አለው። የመጀመሪያው ቃል ነው። ሁለተኛው ደግሞ አኳኋናቸው ወይንም ደግሞ ባህሪያቸው ነው። ልብ ብትሉትም ባትሉትም የሰው ልጅ ሁለቱንም ቋንቋዎች እየተጠቀመ ነው የሚሄደው። ነገር ግን እናንተ ራሳችሁን ግልጥ ያረጋችሁት ወይንም ደግሞ ለመቀበል የተዘጋጃችሁት የመጀመሪያውን ቋንቋ ስለሆነ ብዙ ጊዜ ሁለተኛውን ቋንቋቸውን ችላ ትሉታላችሁ። ነገር ግን እኔ አሁን ወደዚህ ጋር የመጣሁት እናንተን ወደ ሁለተኛው ቋንቋ ላመጣችሁ ስለፈለግኩ ነው። ሁለተኛውን ቋንቋ መረዳት ማለት ልክ እንደ እንቆቅልሽ ነው። አንዴ ፒሶቹን ወይንም ደግሞ የተለያዩትን ነገሮች አንዴ መገጣጠም ከጀመራችሁና ማገናኘት ከጀመራችሁ በኋላ በማህበረሰባችሁ ውስጥ በጣም ኃይል ያለው ሰው ትሆናላችሁ። ምክንያቱም እናንተ ልብ የምትሉት ብዙ ነገር አለ፣ ሰው ደግሞ አያስተውልም። ሌላ ጊዜ የሚያስጨንቋችሁን ወይንም ደግሞ እንቅልፍ የሚነሷችሁ እንቅፋት የሆኑባችሁ ድራማዎች እንዳለ ይሄዱላችኋል፣ ወይንም ደግሞ እናንተ ከሁኔታዎቹ በልጣችሁ ትገኛላችሁ። ስለዚህ ሌላ ጊዜ እንቅልፍ የሚነሳችሁ ነገር አሁን አይነሳችሁም። ሰዎችንም ኢንፍሉዌንስ ማድረግ ወይንም ደግሞ እነሱ ላይ ተጽዕኖ ማሳደር ትችላል።
ትችላላችሁ እናንተ በላይ ያሉትን ሰዎች በእናንተ ተጽዕኖ ስር ማረከ ቻላችሁ ትልቁን ቲኬት አግኝታችኋል ማለት ነው የእናንተን ሐሳቦች እንዲወዱ የእናንተን ኢንትረስት እንዲያከብሩ ወይንም ደግሞ ፍላጎታችሁን አክብረው እናንተ እንደምትፈልጉት እንዲሆኑላችሁ ታረጋላችሁ በተጨማሪም የሰው ልጅ ራሱን ጋሻና ጦር ይዞ ነው እየተንቀሳቀሰ ያለው ስለዚህ ያንን ጋሻ እንዴት ማውረድ እንዳለባችሁ ታውቃላችሁ እናንተ በቴክኒኮቻችሁ ያንን የሳይኮሎጂካል ጋሻ ማውረድ ከቻላችሁ እነሱ እናንተ ጋር መተው ኦፕን ነው የሚሆኑት በጣም በነጻነት ይያወሩ ሐሳባቸውን እየገለጹ ስለሚሄዱ እናንተም ደግሞ ጉዳዩ እየቀለለላችሁ ይመጣል አሁን የሰዎችን አይምሮ ማንበባት ትችሉ እኔ ዛሬ ቁጭ ብዬ እናንተ ምን ያሰባችሁ እንደሆነ ፊት ለፊት እንኳን ብትሆኑ ላውቅ አልችልም ነገር ግን ኢሞሽናችሁንና ሙዳችሁን በደንብ አርጌ ልረዳና ላውቅ እችላለሁ እንደ ሰው ልጅ ሁላችንም የኃይል ተሰጥቶናል ሰንስ የማረግ ጥበብ አለን ስለዚህ አሁን ያልኳችሁን ነገሮች እንዳለ እንዴት ነው ኤክዚኪዩት የምታረጉት ወይንም ደግሞ እንዴት ነው የምትተገብሩት ከተባለ የመጀመሪያው በጣም ግልጹ መንገድ የሰው ልጅን ፊት በመመልከት ነው ከአይን ስንጀምር የሰው ልጆች አይን ብዙ ጊዜ አውተንቲሲቲን ሪፍሌክት የሚያረጉ ናቸው ወይንም ደግሞ እውነተኛ የሆነ የማይዋሽ አካላቸው ነው ያንንም ስሜታቸውን በአይናቸው መንገድ ያሳያሉ በተጨማሪም ደግሞ ሰርፕራይዚንግ የሆኑ ነገሮች ሲፈጠሩ አይናችን ላይ የምናየው ዲፍረንስ ወይንም ለውጥ ይኖራል የአይናችን አገላለጥ ኤክሳይትመንታችንን ወይንም ደግሞ ለአንድ ነገር ያለንን ጉጉት ወይንም ደግሞ ድንጋጤ በደንብ እየገለጸልን ያልፋል ማለት ነው ከዛ ባለፈ ግን አልፎ አልፎ በጣም አይናቸውን የማይጠቀሙ አሁን ያልኳችሁንም ነገሮችን ማንመለከት ከተባቸው ሰዎች ይኖራሉ they have dead eyes ይባላል የሞተ አይን አላቸው ይባላል ማለትም ደሙ አይናቸው ምንም አይነት ሪአክሽን አይሰጥም ሲደነግጡም አይናቸው አይንቀሳቀስም ሲደሰቱም እንደዛው ሲደነግጡም አንድ አይነት ነው ምንም አይነት ለውጥ አንመለከትበትም እነዚህ ሰዎች ከስንት አንዴ ይኖራሉ በጣም ብዙ ጊዜ ልብ ካልኩት ነገር ናርሲሲስት ከሚባሉ ሰዎች ወይንም ደሙ ስለራሳቸው ብቻ ስለሚያስቡና ስለሚጨነቁ ሰዎች የተረዳሁት ነገር አለ ከናርሲሲስቶች ጋር ስታወሩ ወይንም ደሙ ገና ከመጀመሪያው ስትግባባቸው እናንተ ላይ ፍላጎት ያላቸው ሐሳቦቻችሁ ላይ ፍላጎት ያላቸው መስለው ይቀርባሉ በተጨማሪም ደሙ በጣም አቴንቲቭ ወይንም ደሙ ተከታታይ ናቸው የምታወሩት ነገር በእያንዳንዱ ነገር ያዳምጣሉ ለእናንተም የሆነ ያህል አዘኔታ እንዳላቸው ወይንም ደሙ የኤምፓቲ ስሜት ይመጣል እዛም እንድታወሩ ይፈቅዱላችኋል እናንተም ደሙ ታወራላችሁ አይ እነዚህ ሰዎች ናርሲሲስት አይደሉም ወይንም ደሙ ስለራሳቸው ብቻ የሚያስቡ አይደሉም ለኔም ለካ ያስቡልኛል ብላችሁ ማመን ትጀምራላችሁ ነገር ግን እዚህ ጋር ልብ ማለት ያለባችሁ ነገር አይናቸው ነው አይናቸው መጀመሪያ ቀድሞ ይሸጣቸዋል አይናቸው ከእናንተ ጋር ኢንጌጅ ያረገ ወይንም ደሙ ከሚያወሩት ነገር ጋር እየተጣጣመ ካልሆነ እዛው ጋር ልታውቁባቸው ትችላላችሁ አይናቸው ውስጥ የሆነ የሞተ ነገር ይታወቃቸዋል ወይንም ደግሞ የሆነ የህይወት ነገር አይታያችሁ ከሰዎች ጋር ስታወሩ ሁልጊዜም በፊታቸው ቅርጽ ላይ ለውጥ ነው መፈለግ ያለባችሁ መጀመሪያ ሳናገራቸው እንዴት አይነት ቅርጽ ነበር ከዛ በኋላ ወደ ምን ተለወጠ የሚለው ነገር በደንብ ልብ ልትሉ ይገባል አይናቸው የሚናገረው ነገርና አፋቸው የሚናገረው ነገር ፍጹም የተለያየ ነው አብዛኛው ጊዜ የተለያየ ነው ፌክ ስማይል ሲባል ሰምታችሁ ታውቃላችሁ የውሸት ሳቅ አንድ ሰው የውሸት እየሳቀ ነው የሚባለው ምን አይነት የፊት ቅርጽ ሲያሳይ ነው አፉ ብቻ ሲንቀሳቀስ አይደለ አይኖቹ ወይንም ደግሞ የፊት ቅርጹ ምንም አይለወጥም አፉ ብቻ ግን ልክ ጆከር ላይ እንዳለው አይነት ፈገግታ ያሳያል ሌሎቹ የፊቱ አካላት ኢንጌጅ እያረጉ አይደሉም ወይንም ደግሞ ሞተዋል ማለት ነው የውሸት ሳቅ ማለት ያ ነው ሌላ ደግሞ ተጨማሪ ነገር ኤክሳይትመንት ድምጻቸው ስካለ ወይንም ደግሞ እየጓጉ ቢመስልም ፊታቸው ላይ ግን ምንም የመጓጓት ስሜት ካልታያችሁ እሱም ሌላ ምልክት ይሆናቸዋል ሁልጊዜም ልብ ብላችሁ ልትንቀሳቀሱ ይገባል እነዚህን ምልክቶች እንዳትሰጧቸው የሰው ልጅ በአፉ ወይንም ደግሞ በመላሱ በደንብ አርጎ ሊያታላችሁ ይችላል ብዙ ጊዜ ግን የሰው ልጅ የራሱን ጀስቸር ልብ አይልም ወይንም ደግሞ አኳኋኑን አያውቀውም በአኳኋናቸው ደግሞ የእነሱን ጄኒውን ኢሞሽን ወይንም ደግሞ ትክክለኛ እውነተኛ የሚባለውን ስሜታቸውን ማወቅ ትችላላችሁ አንድ ሰው የምርም በእናንተ ደስተኛ ቢሆን እናንተ በምታወሩት ነገር ደስተኛ ከሆነ ወይንም ደግሞ እናንተ ለምትሉት ነገር ፍላጎት የሚያሳድር ከሆነ ጄኒውን ኢሞሽን እያሳየ ይመጣል እውነተኛ ነገር ነው ያም ደግሞ ምን ማለት ነው ሙሉ ፊቱ አኒሜትድ ይሆናል ወይንም ደግሞ ሙሉ ፊቱ መንቀሳቀስ መስራት ይጀምራል አንዱ የፊቱ አካል ብቻ እየተንቀሳቀሰ ወይንም ደግሞ አኒሜትድ ሆኖ ሌሎቹ ደድ ሆኖ አትመለከቱ ብዙ ጊዜ እውነተኛ ስሜቶችን ሪፍሌክት ስናረግ የፊታችንን ቅርጽ ወይንም ደግሞ አኳኋናችንን ልብ አንልም ወይንም ደግሞ መቆጣጠርም አንችልም አውቶማቲክ ነው በቃ ሁሉም ነገር ስሙዝሊ ይሄዳል ይሄ ፌክ ልናረገው ምን ሞክረው አይነት ነገር አይደለም በቃ ፊታችን ማብራት ይጀምራል ያን ደግሞ እንዴት እንቆጣጠራለን በተጨማሪም ደግሞ ስለ ድምጻቸው ማወቅ አለባችሁ የሰው ልጅ የድምጹ ቶን ይለያያል አንድ ሰው ተቆጥቶ ወይንም ደግሞ ተናዶ ሲያወራና ደስተኛ ሆኖ ሲያወራ አንድ አይነት ቶን አይኖረውም አይደለ ስለዚህ በድምጻቸውም ቶን መለ
መለየት ይችላልላችሁ አንድ ሰው ከልቡ ነው የሚያወራኝ ወይንስ ያታለለኝ ነው ከኔስ ሊያገኝ የሚፈልገው ነገር አለ ወይ ድምጻቸው እነሱ ያሉበትን ስቴት በደንብ አርጎ ያሳውቃቸዋል ምን አይነት ስሜት ውስጥ ናቸው የፍርሃት ነው ወይንስ የደስታ ወይንስ ደሞ የጉጉት ሁሉንም ነገር በድምጻቸው ቶን ታቃላችሁ አክተሮች ብዙ ጊዜ ይሄንን ነገር ይማሩታል በደንብ የሚችሉታል በጣም ጎበዝ የሚባሉ አክተሮች ፊታቸው ላይ ያንን የተፈልገውን ስሜት ማሳየት የሚችሉ ሰዎች ናቸው በድምጻቸውም ያ የተፈልገውን ስሜት ያንጸባርቁ ይመጣሉ እንደነዚህ አይነት አክተሮችን ስንመለከት ነው በእውነተኛው ህይወታችን ውስጥ ምን እነዛን ሰዎች እናገኛቸው የምር ምን እናደደው የተጫወቱት ገጸባሪ ላይ የምር ማቃጣይ ወይንም ደሞ አናዳጅ የሆነ ካራክተር ከተጫወቱ የምር እንደዛ አይነት ሰዎች ይመስሉናል በዛ ፐርስፔክቲቭ እየተመለከትናቸው እናልፋለን ምክንያቱም ያንን ሮል ወይንም ደሞ ያንን የተሰጣቸውን ገጸባሪ በደንብ አርገው ተጫውተውታል አክተሮች የሚማሩት የፌሻል ኤክስፕሬሽን ወይንም ደሞ የፊታቸውን ቅርጽ እንዴት አኒሜት ማድረግ እንዳለባቸው ነው በጣም ብዙ ጊዜ ድምጽን አኒሜት ለማድረግ ወይንም ደሞ የድምጻቸውን ቶን ለመቆጣጠር በጣም ይቸግራቸዋል ብዙ ሰው ይሄንን ማድረግ አይችልም በጣምም ከባድ ነው ስለዚህ የሰው ልጅን ቹን ኢንቴንሽን ወይንም ደሞ ትክክለኛ አላማው ስሜቱን ማወቅ ከፈለጋችሁ በድምጽ ብትጀምሩ ባይኔ ምክንያቱም በፊቱ ሊሸውዳችሁ ይችላል ወይንም ደሞ ፊቱን መቆጣጠር የሚችል ሰው ሊኖር ይችላል ስለዚህ ድምጻቸው ላይ የምታዳምጡትን ነገር ልብ በሉ ኢንትረስታቸው ወይንም ደሞ ፍላጎታቸው ይታያል ወይ ወይንስ ልክ እንደደበረው ሰው ነው ያወራው ያሉት የሚያስገርመው ነገር እነዚህ ነገሮች በጣም ዲቴይል ውስጥ ገብቼ ማስረዳቱን ላይ ተበቅብኝ ምክንያቱም በደንብ አርጋችሁ ታቆታላችሁ ባታውቁትም ይስማቸዋል ሰዎች ላይ ሴንስ የምታረጉት ነገር ነው ነገር ግን ልብ አላላችሁትም የኔ ማላማሱ ነው እናንተ ልብ እንድትሉ ማረግ ምናልባት ስብሰባ ላይ ገብታችሁ ያናገራችሁት ወይንም የተወያያችሁት ሰው እናንተ ላይ ትልቅ ኢንትረስት ያለው ወይንም ደሞ በሐሳባችሁ የተገዛ መስሏችሁ ልክ ኢንተርቪውን ወይንም ደሞ ሚቲንጉን ከጨረሳችሁ በኋላ ግን ይሄ ነገር የሆነ ነገር ደስ አላለኝ ሰውየው በእኔ ሐሳብ የተገዛ አይመስለኝም እኔ እንጃ ይሄ ነገር ብላችሁ ማሰብ ትጀምራላችሁ ይህ አሁን ምንን ያመለከተ ነው ካላችሁ የዛን ሰውዬ ሁለተኛ ላንጉጅ ኮይ ተገነዘባችሁ ነው ቃላቸው በላይ አልፋችሁ ሁለተኛውን ቋንቋቸውን በደንብ አርጋችሁ አጥንታችሁ ስላልፋችሁ ነው እናንተ ልብ ባትሉትም ተሰምቷችኋል ትክክል ያለውን ነገር አለ ትላላችሁ ስለዚህ ቦዲ ላንጉጅ በጣም አስፈላጊ ነው የሰውነት ቋንቋ በዚህ ዙሪያ በጣም ብዙ መጽሐፎች ተጽፈዋል ምን ያህል ጠቃሚ እንደሆነም እናውቃለን ነገር ግን ብዙ ጊዜ ሰዎች ልብ ማይሉት የሰዎችን አቋዋንና ተግባራቸው ነው በቃ ልባቸው ዛጋር የለም ቴንሽናቸው ወይንም ልባቸው ወደዛ መመለስ አለበት በጣም ብዙ ጊዜ ይሄንን ጀስቸር ወይንም የሰዎችን አቋም ከመገነዘብበት ጊዜያቶች ወይንም ደሞ ክስፈቶች ውስጥ አንዱ ከሰዎች ጋር ቻው ስንባባል ወይንም ደሞ ስትባባሉ ያለውን ስሜት ነው ከአንድ ሰው ጋር መሳላ ይሆናችሁ ወይንም ደሞ ከአንድ ሰው ጋር ቁጭ ብላችሁ እየተወያያችሁ ያለ ልክ ያው እየተካለቀ በኋላ ልክ ቻው ስትባባሉ ቻው በማለታቸው ውስጥ የምትመለከቱት ነገር አለ ቻው ሲሉ ልክ መሄድ እንደፈለጉ ወይንም ደሞ ነገሩን እዛው ጋር መቋጨት እንደፈለጉ የሚያሳይባቸው የሚያንጸባርቅባቸው አይነት ቻው አለ ቶሎ ለመሄድ ወይንም ደሞ ቶሎ ለመንቀሳቀስ ይጣደፋሉ ወይንስ ቻው ሲሏችሁ ልክ መቀጠል እንደሚፈልጉ ወይንም ደሞ የበለጠ ማውራት እንደሚፈልጉ አርገው ነው የሰው ልጅ ቻው ሲባባል ወይንም ደሞ ሲለያይ በጣም ብዙ ነገሮችን ተገነዘባላችሁ ኢሜይላቸውን የሚጨርሱበት መንገድ ወይንም ደሞ ኢሜይላቸው ላይ የሚሰናበቱበት መንገድ ስልክ የሚዘጉበት መንገድ ተገናኝታችሁም ቻው የምትባባሉበት መንገድ አንድ ሰው ስለናንተ ያለውን ስሜት በእነዚህ አክሽኖች በደንብ ትረዳላችሁ ከሁለት አንድ ስሜት ብቻ ነው ሊሰማቸው የሚችለው ከዚህ ሰው ጋር የበለጠ ማውራት ፈልጋለሁ ወይንም ደሞ ነገሩን እዚሁ ጋር ማቆም ፈልጋለሁ ስለዚህ ቻው አባባላቸውን ከነዚህ ሁለቱ ገጾች ላይ የትኛው ገጽ ላይ እንዳሉ ያሳያቸዋል ከዛ ባለፈ ከድምጽ ባለፈ ደሞ የቴክስት ቶን መረዳት አለባችሁ ቴክስት ሲላክላችሁ ልክ እንደሚያወሩ አርጋችሁ ስሙት የሰው ልጅ በድምጽ ብቻ የሚረዳ ይመስላል ነገር ግን ከዛም በላይ ነው በቴክስት ራሱ የነሱን ቶን በደንብ አርጋችሁ ተለያላችሁ ምን ማለት ፈልጎ ነው ይሄ ነገር አሽሙር ነው ወይንስ ተናዶን እንዴቱን እየደበቀ ነው እነዚህ ነገሮች በደንብ አርጋችሁ ተለያላችሁ ሰዎች ለማንነታቸው ስለራሳቸው እና ምን አይነት ሰዎች እንደሆኑ የሚገልጹበት መንገድ እናንተ ብዙ ጊዜ ልብ በማትሉበት መንገድ ነው ስለዚህ ቴክስቶችን በደንብ ልብ ይያላችሁ አንብቡ ኢሜሎቻቸው እኔ ብዙ ጊዜ የሰዎችን ስራ ሳነብ ምናልባትም ጋዜጣ ላይ የተጻፈውን ነገር ወይንም ደሞ መጽሐፋቸውን ሳነብ ምን ያህል ናርሲሲስት እንደሆኑ ወይንም ደሞ ኢጓቸው ምን ያህል ከፍ እንዳለ ወይንም ዝቅ እንዳለ በደንብ አርግ ያውቃለሁ አጻጻፋቸው ለኔ ይነግረኛል ከዛም ጽሁፈት ላይ ተሆናቸውን ለይቼ ወስዳለሁ የናርሲሲስቶችን ስራዎች ብታነቡ በጽሁፈታቸው ትለዩዋቸዋላችሁ የሚጽፉት ነገር በጣም ዋው የሚያስብል ወይንም ደሞ በጣም ያንጸባረቀና ያሸበረቀ ቢሆንም ነገር ግን ሐሳቡ ላይ ወይንም ደሞ ኮር ሌቭል ላይ መጣችሁ ሐሳቡን ብትመለከቱት ባዶ ወይንም ደሞ ተራ የሚባል ሐሳብ ነው ያዙት ነገር ግን እናንተን መግዛት ይፈልጋሉ
وينم دمو نانتن ما ماله لي فلقالو يعني نم دمو مي فصموت بتام ووب بمي بالو قالاتوش حساباتشو لما قلس بما موكرنو كزام بتجو ماري دمو سووش كاقي زيگار وينم دمو كساعت كاري الله چونم relationship بدن بارگاتشو عدنو procrastinate ميارغو وينم دمو عندي تسطا چون سرا زاري كوي نگه نگه دمو كنگوريا يالو ميار رازمو ناچو لمن دنيال جرساتشو تنبلاتشو ستايقواتشو بزو سبب نمي درد روينت سووش ناچو نزينت نگروش حساباتشو وينم دمو تكرتاتشو من لين دالم متاوكوبت منگرنو It's all about me ሁሉ ነገር ስለኔ ነው ስለዚህ ምንም የሚያጣድፈኝ ነገር የለም ነገ ሰራዋለሁ ብሎ የሚያስባሉ ጊዜን በመትመስል ቀላል ምሳሌ እንኳን እነዚህን አይነት ነገሮች ልብ ማለት ተስኗቸዋል እነዚህንም ነገሮች ልብ በሉ ሰዎችን በእያንዳንዱ ከናንተ ጋር ባይገናኝም በሚያደርጉት በማንኛውም ነገር ውስጥ የነሱን ማንነት በደንብ አርጋችሁ ማወቅ ትችላላችሁ የሰው ልጅ የሚያሽከረክረበት መንገድ ወይንም ደግሞ አነዳዱ አረማመዱ በሰዓት ይገኛል ወይስ አይገኝም እነዚህ ሁሉ ነገሮች ስለሱ የሚነግሩን ቋንቋዎች ናቸው ስለዚህ አሁን ይሄንን ሁሉ ነገር ለምንድን የተናገርኩት እናንተ በህይወት ውስጥ ስታልፉ ሰዎች ላይ ራሳችሁን ብቻ ነው ያገኛችሁ እንትሄዱት ስለዚህ እናንተ እንደሆነ የምትፈልጉትን ሰዎች ብቻ አርጋችሁ ነው ፕሪሲቭ መታረጉት ስለገሌ ያላችሁ አስተሳሰብ አለ እገሌን ስታዩት ያንን አስተሳሰባችሁን ማንጸባረቅ ትፈልጋላችሁ ሱማ እንደ አይነት ሰው ነው ትላላችሁ ስለዚህ ከዛ አመለካከት ውጡና እናንተ ወደ እነሱ ዓለም ውስጥ ግቡ ነሱ የምር ምን አይነት ሰዎች ናቸው ወደ እነሱ ዓለም ውስጥ ስትገቡ የነሱን ትክክለኛ ማንነት አሁን እንዳልኳችሁ ትገነዘባላችሁ ታዋቂው አሜሪካን ጸሐፊ ሮበርት ግሪን ስለተከታተላችሁ ያመሰግናለሁ ቻው